በመንገድ ላይ ነበር እና እዚህ እየተሸከመን ነው ስም ሄዳ ዝብጨው መንገድ ማለት ነው እና ትድልድይ ነበረች አሁን ትድልድይ ተፈራች ወዲህ በቃ በጣም ያቆመን ነበር ሰራራስ አሁን የራስ ሊቀር ነው ስንል አጋጣሚ በዚህ ወቅት ሲመሰራ በጣም ደስተኛ ሆነን አሁን ራስ እየሰራ እየሞከረ ነው ያለ እና ይመሳል በጣም ደስተኛ ነው ያለ አሁን ቀደም ራስ ከጉሮታችን እየተገባ ነበር በዚህ በቃ ምን ማለት ነበር ድግድ ማለት ነው ጭቃዋል ሰጀም ብሎ እና በዚህ በጣም ተደስተን አሁንም በዚህ ባለበት ይቀጥል ደስ ይላል እያስባል ሞላንም እንባላለን አሁን የመንገዱ እንትን ማለት ነው ስቃያችን በተለይ ይሄ ታጠቅና ይሄ በርታ ምሉት ስቃይ ስቃይ አይፎክሩ ቦሪያታች ሄዳን ኩሩ ወደዚህ ሄዳን በጣም ስቃይ ነው ነበር አሁን አምና በወዲ እቺ ድልሊ ተሰርታ ትንሽ ተስፋ አግንተናል ደሞ አሁንም ደሞ ትንሽ እቺ መስመር እንትን በላለን በጣም ደስታ ነው ገልጾልናል አሁን ትራንትና ባቄላይቱ ምን ይሱን እዚያ ላይ ወረዳ ጠርተን ብለው በጣም ተደስተናል ገንዘብም እኛም አውጣናል 2000 ብር 3000 ብር ምን የለለው በምን ነበር የምታጓጉዙ እዚህ በፊት እዚህ በፊት በርል ይዘን ብለን በኋላ ጥልቀት በሩ በዚያ ላይም አለ በር በዚህ ላይም በር አለ በዚያ ነው የምንጠቀም የነበር እና እቺ ድልድይ ደግሞ ተሰራች ድልድዩዋን አተስፋ እንትን ብላኝ ነበር ያሁን ድልድዩዋን ያው ለትወርቅ ነው ስንል ደግሞ እቺን አገኘን እንግዲህ ትንሽ ይበለዋን ድልድዩን ይበለዋን እያለ ነው ስንል የነበር ደግሞ እግዚአብሔር ደግሞ ሰው ፈጠረልን በጣም ደስተኛ ነው